Yohanes tetangga Yesus Nazawi. በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሉቃኖስ ስም የሚጠሩ ቅዱሳን ቅዱስ ሉቃኖስ ይህም ቅዱስ አስቀድሞ ከሃዲ መኮንን የነበረ ነው። በኋላም የቅዱስ ታውድሮስን ታምራይቶ ከጓደኛው ድግናኖስ ጋር በጌታችን አምኖ ሰማዕትነት ተቀብሏል። ቅዱስ ታውድሮስ ክርስቲያን በመሆኑ ይልቁንም የቆጵሮስ ኤጲስቆጶስ በመሆኑ ብቻ በመኳንንቶቹ በሉቃኖስና በድግናኖስ ዘንድ ከሰሱት። መኳንንቱም ወደ እነርሱ አስቀርበው በመረመሩት ጊዜ ቅዱስ ታውድሮስም በጌታችን ታመነ። ነርሱም እየደበደቡት ለጣዖት እንዲሰዋ ባስገደዱት ጊዜ ቅዱሱ ከወደቀበት እየዳኸ ሄዶ ጣዖቱን ረገጠውና ከመንበሩ ላይ ገልብጦ ጣለው። መኳንንቶቹም የሚያመልኩትም ስላቀለለባቸው በዚህ ተቆጥተው ቅዱስ ታውድሮስ በእጅጉ አሰቃዩት። ስጋውንም በማቅ ጨርቅ ጨውና ኮምጣጤ ነክረው ፋቁት። እርሱም ጣዖታቱን ይረግም ነበር፣ የሚናገርበትም ምላሱን ቆረጡት። አንዲትም ሴት የተቆረጠች ምላሱን አንስታ ሆዱ ላይ ብታደርጋት በታምራት ተዘርግታ አፉ ውስጥ ገባችና እንደ ቀድሞ ሆነች። አንዲት ነጭ ርግብ መጥታ በቅዱሱ ላይ ስትዞር፣ ሌላም ሶሪት ወፍ መጥታ በላዩ ተቀመጠች። በዚህም ጊዜ መኮንኑ ሉቃኖስ በጌታችን አመነ። ድግናኖስ ግን ተቆጥቶ ቅዱስ ታውድሮስ ይከተሉት የነበሩትን ሶስት ሴቶች በሰማዕትነት ገደላቸው። ቅዱስ ታውድሮስም ነፍሱን አሳልፎ በሰጠ ጊዜ እርግቧና ሶሪት ወፏ በረው ሄዱ። ሉቃኖስም ድግናኖስም ክርየ ክርስቲያኖች ሃይማኖት የቀናችና እውነትም እንደሆነች መከረው። እርሱም የተመለከታቸውን ታምራት አስተውሎና የጓደኛውን ምክር ሰምቶ በጌታችን አመነ። ከዚህም በኋላ ሉቃኖስና ድግናኖስ ከቆሮንቶስ አገር ወደ ቆጵሮስ በመርከብ ሄዱ። በዚያም ሌላኛውን መኮንን ክርስቲያኖች ሲያሰቃይ ሉቃኖስ ከጓደኛው ተሰውሮ በመሄድ በመኮንኑ ፊት የጌታችንን ክብር በመመስከር የጣዖታቱን መንበር ገለበጠው። መኮንኑም ሐምሌ 9 ቀን ራሱን በሰይፍ አስቆረጠውና የሰማዕትነት አክሊልን ተቀዳጀ። ድግናኖስም ስጋውን ወስዶ ገንዞ ቀበረውና እርሱም በተራው በመኮንኑ ፊት ቀርቦ ጣዖታቱን በመርገም የጌታችንን አምላክነት መሰከረ። አሁንም ከሃዲው መኮንን የድግናኖስን ራስ በሰይፍ አስቆረጠው፣ የክብር አክሊልንም ተቀበለ። የሐምሌ ወር ስንክሳር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።